በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። ሁሉም ሰው በሕይወት ዘመኑ መልካም ሥራ ሠርቶ ማለፍ ይፈልጋል። ይህንንም በተግባር ለመተርጎም የአቅሙን ያህል ይፍጨረጨራል። የቀደሙ አባቶቻችን በዚህ ተጋድሏቸው ይታወቃሉ። በተለይም በመንፈሳዊ ሕይወታቸው ጽኑዓን ነበሩ። ዛሬ ቤተ ክርስቲያናችን ያሏትን ሀብት እዚህ ድረስ ያቆዩልን አባቶቻችን በጽናትና በተጋድሎ ነው። ቤተ ክርስቲያናችን ቀደም ሲል ትውፊቷም ይህንን ቅርስ ያቆየችን እውቀቱን ፊደል ቀርጻ ብራና ደምጻ እስካሁን ይህንን ቅርስ ያቆየችን ቤተ ክርስቲያን ናት። ለትውልዱ ሁሉ ሰፊ ግንዛቤ የሚፈጥር እንደነ ላሊበላ ሕንፃን እና አክሱምን እነ የተለያዩ አድባራትን ከዛ ውስጥ የሚታዩ ቅርሳ ቅርሶች ሁሉ በዛ በቤተ ክህነት ውስጥ የመጣ የቅርስ አቀማመጥ ነው። ያ ነገር አሁንም ቢሆን ሊተኮርበት የሚችለው ከበዙ በቤተ ክህነቱ ላይ ስለሆነ በዚች ቤተ ክርስቲያን ላይ ሰፋ ያለ ስራ ይጠበቅብናል። ወደፊት ቤተ ክርስቲያናት የሚያሰሩ ሰዎች አሉ። ያው ጥንካሬያቸው መንፈሳዊ ቅናት፣ መንፈሳዊ ጥንካሬ፣ አልበገሬነት ስላለባቸው ለእግዚአብሔር ቤት ቀንተው ነው። ሌላ የተለየ ነገር አለ ብዬ አላምነው። እግዚአብሔር ፈቃዱን ስለሆነላቸው ቤተ ክርስቲያን እየሰሩ ነው ያሉት። ዛሬ በዚህ ዘመን እግዚአብሔር ሰው አስነስቶ ሥራውን ይሠራል። ሁሉም እንደተሰጠው ጸጋና ስጦታ የእግዚአብሔር ፍቅር ያደረባቸው ሰዎች የቤቱ ቅናት ያላቸው ቤተ ክርስቲያንን በገንዘባቸው በእውቀታቸው ያገለግላሉ። ለዚህ ምስክር የሚሆነን ደግሞ በሰሜን ሸዋ ሀገረ ስብከት በኤፍራታና ግድም የበሪት ቅድስት ሥላሴን ቤተ ክርስቲያን ሕዝበ ክርስቲያንን በመለመንና በማስተባበር ያሰሩት ወይዘሮ ሲያምሩ ተክሌ ይባላሉ። እግዚአብሔር ያስነሳቸውም ሱባኤ በገቡበት ወቅት ነበር። በሪ ቅድስት ሥላሴ ወጥቼ ስለቴን ተናግሬ መጥቼ ማጀቴ መድኃኔዓለም ሱባኤ ገባሁኝ። በሱባኤው ስርዓት በአስራ አራተኛው ቀን የደብሮ አስተዳዳሪ መምሬ ፍስሐ ይመስሉኛል፣ እሳቸው ብረተ ኮል መዝገባቸውን ዘርግተው እስቲ አንጡ የተንገላታውን እጅ ሊሉ ይሉኛል። አባቴ ወደ ስግደቱ እኮ አይሆንልኝም፣ ወደ ጸሎቱ ወደ እንባው ነው ያለሁ እላቸዋለሁ። ስላቸው አንጡ ለማንኛውም ልባርክልሁ ሲሉኝ፣ አረ አንቱና እኔ ታንጀት እንታረቅ እላቸዋለሁ መልሼ። ስላቸው ምሬው አልቆልሁ ይሉኛል። በዛን ሰዓት እሺ ተማርኩኝ ልና እጄን ሰጣቸዋለሁ። በመስቀል ሁለቱንም እጄን ድብስብስ አድርገው ሲባርኩኝ፣ ከዛ በመቀጠል አንድ ነገር አለ ምነግርህ ይሉኛል። እሺ ስላቸው ያችን የምትወዷትን ጠይቋት የምትሰጥሁ ነገር አለ ይሉኛል። እሺ ስል ቅዳሴ ክው ይላል። ቀን ላይ አምስት ሰዓት ላይ ነው እንቅልፍ ወሰደኝ። ለብቼ ነው ማህበር የምንጠጣበት ቤተ ክርስቲያን ሱባኤ ዘግቼ የገባሁት። በዛን ሰዓት ብንናልኩና ራሴ ፈታሁት። መድኃኔዓለምን ዛሬ አገኘሁት። አሁንም የምወዳት እመቤታችንን ነው የምትሰጠኝን እሷ ታውቀዋለች ብዬ ራሴ ፈታሁት። ሰውም የለና አጠገቤ። እዚያ የሚገቡበትን ንስሐ የሱባኤ ቀን እግዚአብሔር ተቀብሎ ከእንግዲህ ወዲህ ወደ እኔ ነሽ እኔን አገልግይ የሚል እንዳላቸው ነገሩኝ። እኔም ደግሞ ፍትሐት ዘወልድ ደግሜ ጸሎት አድርጌ እግዚአብሔር ይፍታ፣ ከእንግዲህ ወዲህ ሂዱ፣ ተሰማሩ፣ እግዚአብሔር የሚወደውን እግዚአብሔር የሚፈቅደውን ስሩ አልኳቸው። ያ በኋላ ሶስት ቀን እዛ ስጋውን ደሙን ተቀብላ ያ ሥላሴ መጣይ። በምንም መጋረጃ ነበር ያ ልብሱ፣ ምንም የለውም ነበረ። እኔ እንኳን ስዕል ነበር፣ ያው ስዕል እንኳ የለም። አሁን እሷም የተሳለችውን ተሳለይ። ሥላሴዎች መርተውሻል፣ ይህን ስራ መፈጸም አለብሽ ስሪ። እሳቸው ካሉን የሚለፋሽበትን የደከምሽበትም ገንዘብሽም ጉልበሽንም ምን የደርሽም ያንን ያለው።
ከዚህ በኋላ ነበር ተወልደው ከብረው ከኖሩበት ለምናጥሩ ከሆነው አካባቢ የገጠሪቷን ቤተክርስቲያን መጎሳቆል አይተው ኑሯቸውን እርግፍ አድርገው ቁጭታቸውን ይዘው ፍቅረ እግዚአብሔር ይበልጥብኛል ብለው ለትልቅ ዓላማ ነገር ግን ከባድ ወደ ሆነው አገልግሎት ወደ አዲስ አበባ የገቡት በናሲ አዲስ አበባ እጂ ታዲስ አበባ ፍቃድ አላወጣሁም የዛን ሰዓት ተሳዲስ አቦ 40 ብር ለመንኩኝ እያለቀስኩም በእን ያዘራው ተማጀት የመድ ተንተና ተጎላ ሚካኤል 40 ብር አገኘው 80 ብር እጂ መርካቶ ወጥቼ የስላሴን ስዕል የመቤቴን ስዕል የመድኃኔዓለምን ገዝቼ 1 ኪሎ እጣን 1 ኪሎ ዘቢብ ጧፍ 30 ኩባያ ያጎቴ ልጅ የናቴ ወንድም ልጅ አዲስ አበባ ላይ 30 ኩባያ የቅዳሴ ጠበል መጠጫ ስለዚህም የቅዳሴ ጠበል መጠጫ ነው ለስላሴ ያን አድርጌ ለጥምት ስላሴ ይዤ ወጣው ያንን ሲያው ያገሬው ሰው በጣም ተደሰተ በየመሪያኛ በአባቶቻችን እዚህ ቤተክርስቲያን ልጅ ሆነን ተነነር የቤተክርስቲያን ቅዳሴ ጠበል እንኳን እናስቀድስ መስጫ እንኳን ያጣል በዚህ በእጃችን እየፈሰሰብን የሚጎዘጎዘው ናሶ ነበር ናሶ ላይ እየፈሰሰብን እና የሆነ ግርግዳ ቤት ነበር ሊፈነገልት ምን እናደርጋለን አቅም የለን ምናምን ቲሉ አባቶቻችን እኛ ደግሞ ምን ረዳው ስለላይ ነው ሲያምሪ ተክል የሚባሉ እኛ እናቃቸዋለን ያገር ተወላጅ ናቸው የማይቲ እዚህ ቤተክርስቲያን መጣው ለዚህ ለቅዳሴ ጠበል መጠጫ እንኳን እንትን ይሰጡን በእጃችን ተመጣጣት በዚያ ሲየጣን በስለት የተጀመረው አገልግሎት በህዝበ ክርስቲያኑ ግፊት ጭምር ወደ ትልቅ አገልግሎት እንዲሻገሩ በጎ ተጽዕኖ አሳደረባቸው። እኚህ ሴትዮ አንድ ጊዜ መጥተው በአንድ ጊዜ እናደረጉልን ቤተክርስቲያናችንን ያሰራሉ ብለው ተጣጥፈው መጥተው ጫማ ላይ ወደቁ መስቀል ይዘው። በዛን ሰዓት እኔ አይሆንልኝም ደህ አኮን በምን አሰራለሁ ብላቸው ምንም አንቱ ስላሴ ይከተሉሃል አንቱ እርዱን አሉኝ። የህዝበ ክርስቲያኑን ጥሪ ተቀብለው የነፍስ አባታቸውንም አማከሩ። የበሪት ክርስቶስ ስላሴ ቤተክርስቲያን ሰው እንዳጣ የቤተክርስቲያን ፈራርሶ ወርቆ ታወተ ጉ መኖር የማይገባው ወታ ላይ እንዳለ ሲሰሙ ካሁን በኋላ ላሰራ ብለው አሉ። ወረዳው ማጀቴ መጥቶ ኖሮ ተነስቼ ደብረ ብርሃን ከርኩኝ። ደብረ ብርሃን አቡነ ጳውሎስ አፍረም ጋሰል ሳቸው ማጀቴ መድኃኔዓለም ሊባርኩ መጥተው ተመልሼ የወረዳውን ስልክ ሰጡኝ። ማጀት የተደብረ ብርሃን ተመልሼ አባታችን አቡነ ኤፍሬም ጋር ማጀቴን ባርከው አብሬ ተባርኬ ምግብ ዝግጅት አርገን ተዛም አዳራሽ ገብተን ለአባታችን ወረቀቱን ሰጠዋቸው። አልባሳት ነው የሚለው ያን አይተው እሰጠውታለሁ አሉኝ። እንደገና ለወረዳው ቤተክርስቲያኑን በጣም ያነሱ ነገሮችን አልባሳት ጥላ እንደዚህ እንደዚህ ነው ቅድሳን ለማሟላት ነበር የሳቸው ፍላጎት። ግን ቤተክርስቲያኑ አርጅቶ ስለነበረ ቅደስ እንደሚሰለስበት ቤተክርስቲያኑ ብታሰሩ የተሻለ ብለን በዚህ አግባብ ነው ወደዚያ ስራ የገቡት። ልጅ አይሆንልኝም ትት አመጣዋለሁ ገንዘብ የለኝም ብለው ትለምናለሁ እንዳንቱ ያለ አዛውንት ለምኑ ያሰራል ብሎ ፍቃዱን አዋውዶ ሰጠኝ። ነገር ሁሉ አልጋ ባልጋ አልሆነላቸው። መሰናክሎች በዙባቸው። በየቤተ ክርስቲያኑ ሲሄዱ በጥበቃዎች መገፋትና መደብደብ የየቀኑ ክስተት ሆነባቸው። ኒማ ማስተዋውሰው የመጀመሪያው ራሱ እንጠጦ ማርያም ወጣን ቄሱም አሉ የተሄዱ ዋና ደምምሪ ደምስ ይባላሉ ሳቸው ገቡኝ ወደ ጠበል ነው ወረኩት። እሷ ግን ትለምን ነው አለችው። እኔ ፈቃድ ያስወጣሁት ከአቡነ ኤፍሬም ከሸዋ ወዲህ ነው እንደ ወዲህ እሳቸው ለስላሴ ለአጋዕዝተ ዓለም ስላሴ ግን ለአዲስ አበባ ያው ኮሚቴ አቋቁመዋል። እኔ ብቻዬን ነው መራፍ ቆሜ ለመንኩት። ተዛ በመጨረሻ ማታ 12 ሰዓት ላይ ጠበል ጠጥተን ህል ቀምስስን አንድ የማርያም ዘበኛ መጥቶ እናንተማ ሌወይ ናችሁ ምን ትቆጥራላችሁ ብሎ ያዘኝ። ሲዘኝ አይ እኔ ህጋዊ ነኝ ቤተክርስቲያን ላሰራን የመጣሁት ቤት አለ ታሳድረናል እንግዳ ነን ስላሴ እንግዳ ነን ፍቃድ አለን አልኩት። አልተውም ህዱ ብሎ ያው እንጦጦ ማርያም ገባን። ያን እንጦጦ ማርያም ስንገባ እኔ እንደደረሰው አንድ እንደው እንደደረሰው በጥፊ መታይት ይመታኝ ለእንዳትነካ በህጋም ለህብይ መታወቂያን ተወጣ እሱ አይነካም ብሎ ሌላው
እኛን ወደ ዳር አደረጉና ቄሱንም ወደ ዳር አደረጉና እኛናትማ አይተናቸዋል ትለምኑ እኛ ትተናቸው ነው ደሞ የለመኑስ ሳንቲም እንደነ ይሄ እንዴት አድርጉ እንደጠጋል በሉ ቤታችሁ ሂዱ ብለው ያው ሁላችንም ሰደዱ። በመጀመሪያ ለዚህ በጎ ስራ ሲነሱ ከልጆቻቸው ከጎረቤታቸውም ጭምር ከፍተኛ ተቃውሞ በሰይጣን በኩል ተነስተውባቸው ነበር። በጣም ይከብደኝ እዝጋኔ እናቴ አይዋለሁ በየቤተክርስቲያኑ የሚገፋ ግፊያ የሚሰደበው ስድብ ልበዩ ነው ልጠጭ ነው የሚባል ነገር አለ። ያ ነገር እኔ እንደውም አንድ ትዚያ ላይ ነገር ግቢ ገብርኤል ህክና ለምንልኝ ሲያለች እና ኮሚቴ ነኝ ልለምን ሄድኩኝ አንተ ልበለው ነው እንጂ ሲለኝ ነጥሬን ሽርጥ የመነብሰው ነው ቤተክርስቲያን ነጥሬን አሁን ለኩና አባጁን እንጂ እናቴ ታኔ ባለኝ አቅም ጉልበሽ ናጥቤ ያለው ነገር አድርጋለሁ እንጂ አላደርገውም አልኳት እና በጣም ከበደኝ። ተዛ እናቴን ምን አልኳት እግዚአብሔር መሸጥና ምስጥሽ ይሰፍት ይከብዳል አንድም ለሚሰጣ ብዙ ነገር ይናገራል ያስተውልስ እግዚአብሔር መሸጥታን ጭጋ ብርታቱን ሰጥቶሽ የተተሳካልሽ ደስ ይለኛል አልኳት። ይሄን ይሄን ወጣሽ ባስ ማሜ ይሄን ይሉሻል ተላት ምን ቸገርሽ እግዚአብሔር ነው ሰርጀንት ነው አለው ትለኛለች። እኔ ግን ያን እናገራለሁ በቃሽ ደክሞሻል ነው የምንለው። እኔ እናቴን በጣም እንዳትነኝ ብያለሁ እኔ አንድ ነገር አሰደብሽኝ እናቴ እኛን አታስደብኝ ብዬ እንዳልልም ነው ብዬ በሰው ማስጠይቀታለሁ እንኳን አያገባህም በራስህ ክድ ስለኔ አያገባህም ብላኝ ናሽን ፈን ሄደች። እኔ እንደራሴ ጠይቀታለሁ በራሴ እኔ በለሁትም በእናቴ አሁን የኛ ሰው ያምንም ብዙ ነገር እንድስቲው እንድታረገው ነው ራሱ እንኳን አይደለም እዛ አካባቢ ያሉ ሰዎች አሉ። በዛን ሰዓት ወዲ እየገማ ጆሮ እየገማ ብዙ ነገር እየሰማሁኝ ትቼው ነው ተመልከት። ሰው ግን አይ አሁን እንዴትና እንዴት አርጋ ይሄንን ለማድረግ ነው ዝም ብላ ነው ያለም ሰው አለ ጓደኞቻችንም አብራደጋችን። ይህንን ሁሉ ፈተና በእግዚአብሔር እርዳታ ብርታት ወደፊት አሉ እንጂ ወደ ኋላ ለማለት አልፈለጉም። ብሶት አለብኝ በጣም ብሶተኛ ነበርኩ አሁን ግን ይመስገን ለመድኃኒዓለም ሁሉንም ትቼዋለሁ። የምድር ዓለም ስለተውኩኝ ያለ ሲሳይ ነዘለለትን ያለውን አምላኬን ተከትልኝ ለለት ለለት ብቻ እንጂ ለንብረት አልጨነቅም ለካብታ አልጨነቅም ተመጣው ተደከመ ልጆቼ ጦሩኛል አለው ድረስ ጉልበቴን ግን ለእግዚአብሔር ነው ማፈሰው እና እኔ ወደ ኋላ ያለልም ልጆቼም ሲቆጡኝ ለምን ትለምኛለሽ ለምን ትሄጃለሽ ለምን ታሰድቢናለሽ ብለው ሲቆጡኝ አያገባችሁም ነፍስና ልጅ አንድ ጋር ይሄድም በጎ ነገር ታሰሩ ወደ እግዚአብሔር መንግስት መግባት አይቻልም ስለተባለ ያችን ለመፈጸም ነው ይሄንን ያደረኩት። ስላሴ ስለዋሉልኝ ውለታቸው ለመክፈል ነው ለምን አለው ሰራለው ስል ዘበኛውን ሲደበድበኝ ህዝቡም እንደው አላቀው ሳለቅስ ምን ስል መቼም እግዚአብሔር ሁን ሲል አንድ አባት አለልኝ እሳቸውም አባ ተክለ ሚካኤል ይባላሉ። እሳቸው ምን ሆነው ነው የምታለቅሱት አሉኝ። አይ እንደዚህ እንደዚህ ፍቃድ ታለ አይከለከልም ብዬ ነበር እየደበደቡኝ እንና እየተቸገርኩ ነው ያለው ስላቸው ቆይ ግድ የለውም እንዲህ አድርገው እንዲህ ነው የምታደርጉት የቤተ ክርስቲያን ስራ እንዲህ ነው ፍቃድ ባጃ ወጥተው ታዲስ አበባ እንድታሸጡ ተደብረ ታመጣለሁ እዛው ላይ ሰው ታገኛለሁ ምንም ችግር የለም አላሁን ለበስ ተያርኩ ውስጥ ትገባለሁ አሉኝ። ምክር ነከሩኝ ተደብረ ብርሃን ባጅ ሸጬ እንዳሰራ ፍቃድ አመጣው የስላሴን ባጅ እየዞርኩኝ አንዳንድ ብር እየሸጥኩኝ አንድ ብር ስላቸው 10 የሚሰጠኝ አለ 100ም የሚሰጠኝ አለ። በዛው መሃል አንድ ሴት ማከል አማኑኤል ቤተክርስቲያን አገኘው ወለተ ህይወት ባላለች ለሷ ስሰጣት 10 ብር ሰጠች። ስሰጠይ ልጅ ያልኳት ቤትሽ እንዲያው ትንሽ ያለ እንደሆነ ደበጎ አድራጊ ይላል ድርጅት ይላል ያገር ተወላጅ ይላል ፍቃዱ ይሄን ነገር ምናገረው ሰው ጠፋኝ አገሩን አላቀው እንዴ ልሁን አልኳት። ስላ ወነተኛ ሰሪ ነው እንዳለችኝ አዎ ወነተኛ ሰሪ ነኝ ታገር የሚወጣው ለዚህ ጉዳይ ነው አልኳት። ስላት እንግዲያው ማታ ደውልልሃለሁ አለች። እኔ ጋር ሳል እኔ ስልክ የለኝም ነበር በዛን ሰዓት ልጀጋ ነው በለጠው ጋር ደውላ 100 ቆርቆሮ ገዛሁልሃለሁ አለች። የእግዚአብሔር ስራውና ጥበቡ ብዙ ነው። በእህታችን ወለተ ህይወት አማካኝነት እንዲሁም በእሳቸው ታማኝነት አማካኝነት ቤቱ እንዲሰራ ፈቃዱ ሆነ። በዛን ሰዓት አይኔ በራ ልቤም ተደሰተ። እዛ በላይ የለመንኩትን ጨምሬ 250 ቆርቆሮ ጭኝ ሲሚንቶ ጭኝ ምስባር ጭኝ ጥር ስላሴ እንደነገ ሆኖ በ6 ጳጳስ አስከትሌ
ጳጳሱ የመቃኛውን ቤት እንዲባርኩልኝ አቤቱ እንዲፈርስ ይዤ በሪ ቅድስት ስላሴ ገባ። የመጀመሪያ ጊዜ ሲሚንቶ ጭኜ ሲሚንቶ ቆርቆሮ ጭኜ ሁለት መኪና ነው ያክታትልኩ የገባሁት እናቴ ጋር ሆኜ ማለት ነው። ባራኪ ዘን ተዝ ኦሞስ ይዘን እንሄድ ነው ተዝ ዘን ስንሄድ እና የመጀመሪያው ያን ተራራው ትወርደው ነው ስወጣው እናቴ እንዴት አሳያት ነው አልኩኝ። እንዲህ ጥናቱን ሰጣት ይህን ተራራ ይህን እየወጥ እየወረደች ናሳር የጀመረችው አልኩኝ። በመጨረሻም በእግዚአብሔር እርዳታና በአዲስ አበባ ሕዝብ ክርስቲያን ድጋፍ የገጠሪቷን ቤተ ክርስቲያን ማሰሪያ የሚሆን ዕቃዎችን ቁሳቁሶችን ይዘው በአስቸጋሪው መልክዓ ምድር ድካም ሳይበግራቸው የአካባቢውን ሕዝበ ክርስቲያን በማስተባበር በቦታው ድረስ የደረሱት በዛን ሰዓት ልል ብለው በሆታ በጭፈራ ያን ዕቃ ተረክበውኝ ያን ተባርከው ቤቱ ፈርሶ አሮጌ ቤት ኖሮ እንዲሁ ኖር አቀባቀባ ብሎ ተቀመጠ። ሲያፈርሱ ጅቡ ብሎ ወደቀ። እኔና አዞ መላእክተኛ አውጥቶ ይኖራል ተቤቴ። አሮጌው ፈረሰና አዲሱ መሰረት ሲወጣ እኔ ወደ አዲስ አበባ መጣሁ። ይህን ቤተ ክርስቲያን አሁን ቲያሰሩ እኛ ህዝበ ክርስቲያኑ ምንም የሚረዳች የለም። ቅድስት ስላሴ ቤተ ክርስቲያን ተፈጽሟል። ታቦቱን አስገብተናል። እንግዲህ የመንግስተ ሰማያት ዋጋ ያርግላችሁ ያርግልን። በሰላም በዓላችን እንዳከብር በዓላችን እናክብረን በሰላም ወደ ቤታችን ለመግባት ያውቃን ፈጣሪያችን። ጸሎታችን ልመናችን ወዶ ይቀበልልን። አትርሱ ያሉትን ሁሉ ያድሳብን። ባለስለቶችን ባለመስዋዕቶችን ይጠብቅልን ፈጣሪያችን። የኃጢአት መደምሰሻ የዳብሎስ ድል መንሻ የመንግስተ ሰማያት መውረሻ ያድርግላችሁ ያድርግልን። እግዚአብሔር ይመስገን። ስላሴ ቤተ ክርስቲያን ተመርቀውልኛል። የበሪት ቅድስት ስላሴ ቤተ ክርስቲያን አምሮና ደምቆ ንዋያተ ቅድሳቱ ተሟልተው ለአገልግሎት መብቃቱ በቤተሰቡ በጎረቤቱና በምእመናኑ ደስታው ሰፊ ነበር። ይህን ትገልጹላት የራእይ አይታ የአይታ ያ ቦታ ሳር ነበር የሚሰራበት። ሳር ነበር ቤተክርስቲያኑ። ሳርና ፍርሳ ያ እንቁ ነገር የሚታየ ነው። እንቁ የሆነ ቤተክርስቲያን ሰርታ ያየመቷል። ያላየም ይህ ወደፊትም አለ። ደስ ብሎኝ እግዚአብሔር ይመስገን። እኔም ደስ ብሎኛል። ይህንን ህንፃ ሲሰራ እንኳን እኛ ታሪክ ይመስለናል። አሁን የአዲስ አበባ ህዝበ ክርስቲያን ነው ይረዱን ምናምን ይላሉ። እማናቀውን እያየን ነው። በጣም እኔ አሁን ደስተኛ ነኝ። በጣም ደስተኛ ነኝ። ሁሉ ነገር በጣም አሁን ደስ ብሎኛል። ስላሴዎች ወደፊትም ልቦናዋን ያስፈጽምላል። አሜን። ያን ብቻ አሁን ደስ ብሎኛል። አሁን ቤተክርስቲያኑም ተሰርቶ ተጣጥፎ ሁሉ ነገር እያደረገች ሳል ልባም ሰፊ ሆኖ ወደፊትም ገና ተይ እንኳን ብዳ አልተውም እናንተ ያገባችሁም ብላለች። እንግዲህ ልቦናዋን ያስፈጽምላል። በሙሉ ለአዲስ አበባ ህዝብና ለእናታችን ለሲያምሪ ተህሌ ለወለተ ህይወት በጣም እድሜ እንዲሰጥልን ጸሎት አይደርገል። ታላቅ ነገር አድርጓል በእናቴ ላይ። ይህን ነገር እንዴት አነሳስቶ እንዴት ላስጀምር ላስጨርሳት ቻለ? ጸሎቷ ምንድን ነው? ስላሴ ቤተ ክርስቲያን አልቆ እኔ ልሞት ነበር ሀሳቧ። ይኸውና ሁሉን ነገር ላደረጉልኝ ለአዲስ አበባ ሰው ለኦርቶዶክስ ሃይማኖት በየቤተ ክርስቲያኑ መራፍ እየለመንኩ እያስቸገርኳቸው መጋረጃውም ሆነ ምንጣፍ ሁሉንም መጽሐፍቱንም አድርገውልኛል። አሁንም ለጤንነታቸው፣ ለሰላማቸው፣ ለገንዘባቸው እግዚአብሔር ምትክ እንዲሰጥልኝ፣ ለእድሜያቸው፣ ለጤናቸው እንዲሰጥልኝ እግዚአብሔር ይመስገን። አብርሃሙ ስላሴ ቤታቸውን ይባርኩልኝ። እመቤቴ ትባርክልኝ። ፍቅር ጤና ዓለምን ይስጥልኝ። አመሰግናለሁ። ህዝበ ክርስቲያን ይጠብቅልኝ። ከመልካ ምድሩ አቀማመጥ ከቦታው ርቀትና አስቸጋሪነት አንጻር ህዝቡ ይህን የመሰለ ቤተ ክርስቲያን ይሰራል ብሎ የጠበቀ አልነበረም። እሷም በግብርትና ገበሬ ነው፣ ባሏ አራሽ ነው። ያው በእቱ ቲሞት ልጆች ወልዷል። ልጆቹን እየመነነች ያው በርቱ እያለች አሳድጋ ሁሉንም ለአቅመ አዳም አድርሳለች። ከዚያም በላይ እሷ ደግሞ ያው ወደ ቤተክርስቲያን ገባች፣ ቆረበች። ተያም እየተከታተለች አሁን እየተከታተለች
ወደ ቤተክርስቲያኑ ስራ ሄደች። አሁንም ለገባችበት ሁሉ ተስፋን እየፈጸመ ነው። እስከዚህ ነው ገርነት እንዲህ ያለውን እድል ይሰጣል። ደግነት ይህን እንዲህ ያለውን ያመጣል። ስራዋ በቀና ነው። ቤተክርስቲያን ተህፃነቷ ጀምራት መላጅ ነች፣ ትወዳለች። አሁን በየገጠሩ እየገባች ይኸው ቤተክርስቲያኑን በጥናት ላይ ነው ያለችው። እያሰራች እያስደሰተች በህዝብ ላይ እንባዋን እያፈሰሰች ላባን እያፈሰሰች ብርድ እየመታት ንፋስ እየመታት ነው። ወረዘ ስላሴዎች በሯት ተሰማራች። ይህን ነገር መከራዋን አይታ ሽክም ቁልቁል ብላ የሰው ፊት አይሰለቻት ይህን ጥለት ለማሰራ ችላለች። በኋላ እንዲያው መነነች፣ ጠፋች። አሁን በኋላ እንደገና ይኸው ቤተ ክርስቲያን እያሰራች ይኸው የአገሩ በዚሁ በይፋ እየታየላት እየተመሰገነች ትገኛለች። ወደ ስላሴው ይገባል። ታቦት እያሰራች ይሁ እየለመነኝ ደብር ለደብር እየዞረች ልጆቿን እያሳደገኝ እንደገና ሰውነቷ ታጥባ የስላሴ ወይ ባሪያ ሆነ መስከነው አይን ባይናችን እናያታለን። በገጠር መንገዶች ታፈራ፣ ሌላ ነገር ታፈራ። ሲነኝና እሞታለሁ ወይንም ደግሞ አንድ ችግር ይደርስብኛ ብላ ታትብ። በገጠር ውስጥ ቤተክርስቲያን ሰርታ ማስመረቋ ሁሉ ለእኛ ኩራት ነው። እኛ ልጆቿን ባርኮ ተተኪ ሆኖ እንደ ሰው ነው የምንመኝላት። እንዲሁ ደግሞ መልኩሳም ወደ ላይም ደግሞ እንትን ብላ ስጋው ደግሞ ተቀብላ ማድረግ እንድታገኝ እንፈልጋለን። በጣም የሚያስደስት ቤተ ክርስቲያን ነው የሰሩት። መቼ አሪፍ ነው። በየትም ቦታ ቢታይ እንደዚህ አንድ እኚህ መስኪን እናታችን በጣም ይህን ማሰራት ማለት የእግዚአብሔር እርዳታ ጭምር ነው። መቼም ይህንን ያደርጉ በጣም ሞራን ያስፈልጋቸዋል እሳቸው። የወይዘሮ ሲያምሩኝ ተክሌ የበሪት ቅድስት ስላሴ ቤተ ክርስቲያን ማሰራት ዋና ድርሻ ቢይዝም የቤተሰቡ እገዛ ግን ቀላል አልነበረም። በሪት ስላሴ ስታሰራ ከዛ ለምርቃኑ ወጥቻለሁ። እሷም በአዲስ አበባ ዞራ ለምና እንዳሰራችው በጣም ተንገላታ እንዳሰራችም ይሄን አውቃለሁ። ተንገላታ 5-10 ብላ ለምና ነው ያሰራችው ቤተ ክርስቲያን። እኛ ጠላ ጥመቁ ትለናለ፣ ድግስ አይበቃም ነው እንደገና በሬ ታርዳለ። እኛ እንሰራለን፣ እናነኩራለን፣ እንጠምቃለን፣ እንግዳ እንቀበላለን። ያን ሁሉ እንግዳ አይበቃም ነው የምትለን፣ ትንደግስ ስሩ ነው የምትለን። እኛ እንሰርተን እኛ ምናንም ሁሌ ድግስ አታልፍ ተመርር ያለ አሁን ያን እየመጣ እየሰራ እናበላለን፣ እናጣለን። ጠላ ሲጠመቅ 15 ጋን ቢያንስ ብናረግ 3 ኬሻ በቆሎ ይደረጋል። 2 ኬሻ ጤፍ ይፈጫል፣ ይቦካል። 2 በርሜል ይቦካል፣ በሬ ይታረዳል። 3 ጎላ ወጥ ይሰራል። እንደዛ እያደረግን እናስተናግዳለን። የወይዘሮ ሲያምሩኝ ተክሌ ለዚህ መንፈሳዊነት መነሳት ከወላጆቻቸው የወረሱትና ከልጅነታቸው ጀምሮ አብሮ ያደገ ነው። ይኸውም በየንግሱ በዝማሬ እግዚአብሔርን ያገለግሉ ነበር። እናታችን ወይንም እህታችን ወለተ ማርያም ሲያምሩኝ እኔ ቀደም ብዬ ሳቅ ይመናሹ፣ የሲያምሩኝ እናት ይመናሹ ይባሉ ነበር። ከኔ ከእናቴ ጋር ወይንም ከእናቴት ጋር ማህበር ብዙ ሲጠጡ አውቃለሁ። በድቁናም ጊዜ በቅስናም ጊዜ እየተተካሁ ለመዘካርም እየሄድሁ እናታቸው ወይዘሮ ይመናሹ እያድግ ግብረ አቡሁ ወይንም እሙ እንደሚለው እናታቸው የቤተ ክርስቲያን በጊዜው በነበረው የእግዚአብሔር ምስጋና የእመቤታችን ምስጋና የሚዘምሩ ነበሩ። መቼም ታሪክ ያለው ይዘምሩ ነበረ። ያው ልጃቸው በዚሁ ተተክተው በያለበት ቤተ ክርስቲያን ታቦት ወጥቶ እስከሚገባ ድረስ አይታክታቸው፣ በሚገባ ያጨበጭባሉ፣ ያሸበሽባሉ። ሌሎች ሰዎች ማለት ነው፣ እሳቸው ያጨበጭባሉ።
አሸብሻቢዎቹ ካልደከማቸው በስተቀር እሳቸው ደከመኝ የለም በቃችሁ ካላልን በስተቀር አይደክማቸውም። ከዚያም አልፎ እንደገና ደግሞ እንደ ባህላችን ማህበር አለ። ቤተ ክርስቲያን የምታዘጋጀው ነገር ሊኖር ይችላል እንግዶችን ለመቀበል በተለያየ አጋጣሚ በዓለ ንግስ ስናደርግ እዚያም ከመካከላችን ሆነው እንጫወት መንፈሳዊ ህይወታችን የሚታደሰው በዚህ ስለሆነ አይደክመኝም። ለእግዚአብሔር አገልጋይ እስከሆንኩ ድረስ እንደፈለግኩኝ እግዚአብሔርን ማመስገን ይገባኛል፣ ሳይደክመኝ ሳይሰለቸኝ እግዚአብሔርን ማገልገል አለብኝ እያሉ የሚጥሩ እናት ነበሩ። ከእንግዲህ ወዲያም ደግሞ የሚሰሩትን ስራ ሁሉ በቂና ጠቃሚ የሚሆን ስራ ለቤተ ክርስቲያን እየሰሩ የአባ አንጦንስን የአባ መቃርስን ቆብ ጭነው ገና ወደፊት መስቀል ይዘው በትከሻቸው እንዲሄዱ እድሜ ይስጥልኝ። ተገልጾልን ነው አልነበርን በራሴ ማን ተገልጾልን ነው ስላሴ ገልጸው በርት ስላሴ አሰራች እኔም ወጥቼ ቀድሻለሁ። እዚያ ወጥቼ ማን አሁን እዚያ ወጥቼ ቀድሼ ምን ብዬ እንኳን ይቀርና እዚያ ርጉ ያለ ህዝብ ሁሉ ወጥቷል። እሷ የሚፈቅዱ የእሷ ያሰራችውን ማየት አለብን የሚሉ ወጥተዋል። አምድ ያርግሽ ቤተ ክርስቲያን ተካታ ያርግሽ ለዘመድ ለአዝማድ አያችም፣ ለእጅ ለወገን አያችም። ለምን ቤተክርስቲያን እንዲከፍትላት ቤተክርስቲያን እንድታነጽ አሮጌው አዲስ እንዲሆን ያደረገችው እንግዲህ ብእሲት ወለተ ማርያም ወሃለወቱ ብእሲት ወለ መዛፉሃ ከመኮል መዛፉሃ ከመኮል ቅድስት ስላሴ ቤተክርስቲያን ሰርተው ቢጨርሱ የእግዚአብሔር ፍቅር በልባቸው አድሮ ሌሎች ገዳማትና አድባራትን ለማሰራት አቀመቱ ቁልቁለቱ ሸንተረሩ ሳይበግራቸው በዚህ እድሜያቸው እየወጡ እየወረዱ ዛሬም እግዚአብሔርን ለማገልገል እቅድ ይዘው ተነስተዋል። እንደዚህ ያለ ነው
ሁለት አመት ሙሉ በህይወትቼ ወርጄ ሁለት ቤተ ክርስቲያን የሰራሁት። አሁን ደግሞ ገብርኤል ቀርቶኛል፣ እሱ እንዲቀረጽልኝ ነው። እሱ ያውቃል መድኃኔዓለም። ይኸው እግሬ ምን ቢያለ ህዝበ ክርስቲያን የአዲስ አበባ ሰው እንዲረዳ ብዬ ነው። ሰራ እቅድ የተያዘው በሰሜን ሸዋ ሀገረ ስብከት በኤፍራታና ግድም በዚህ ወረዳ የሚገኘው ዝግባ ቅዱስ ገብርኤል ቤተ ክርስቲያን ነው። እንደዚህ ያለ አፈር ነው። እንደዚህ ላይ ነው ያለው። ውስጡም እንደዚህ ያለ ነው። ውጪውም እንደዚህ ያለ ነው። ኮርኒሱም እንደ ነገር ተሰርቷል። ገንዘቡ አልቆ ነበር። ሳሪው ተጠፋ። ሴት ልጅቷ በርትታ ሰርታ ነበር ስለተበላሸ፣ አሁንም የአዲስ አበባ ሰው ይህን ቤተ ክርስቲያን እንዲያድስልኝ ገብርኤልን። መብራት የለው፣ ውሃ የለው፣ ምንም የሌላቸው ገጠር ቤተ ክርስቲያን ወፍጮ የላቸው። መንገድ ብዙ ተጉዘው ነው ይህን አገራችን መንገዱ ታይቷል። በዛ ወርደው ወጥተው ነው በወፍጮ ቢያስፈጩት። ውሃ ደግሞ የላቸውም። የኩሬ ውሃ ነው የሚጠጡት። ያንን ውሃ ደርቆባቸው በውሃ ጥም ይሰቃያሉ። የቤተ ክርስቲያኑ አልባሳት በጭቅቅት ይገኛል። ገብርኤል ምንጣፍ አጥቶ ደጁ በአቧራ ውስጡ በአቧራ ሲሚንቶ አልተመታ ሁሉ ነገር የተቸገረ ስለሆነ አሁን ከሀገር የመንኝ የወጣሁት የገጠሩትን ቤተ ክርስቲያን ለማሳደስ ብቻ ነው። አሁን እናቶች፣ አባቶች እንደምታውቁት አሁን የዚህ ደብር ቄስ ገበዝ ኃላፊ ቄስ ደምሰው እሸቱ እባላለሁ። አሁን ይሄ ታቦት 7 አመቱ ነው ተተከለ። አሁን ከተተከለ ጀምሮ እንደምታዩት ወለተ ጻድቅና ወለተ ማርያም፣ ወለተ ጻድቅ ሙሉ ንብረቷን ለዚህ ቦታ ላይ አጥምቷን ደሟን ከስከሳ አጥምቷን ከስከሳ ደሟን አፍሳ ይሄ ንብረት ከማንኛውም እኩል ይሆንልኛል ብላ የለፋችበት ቤተ እግዚአብሔር ግን አላግባብ ስለሆነ ተበላሸብን። የምናደርገው ስለተበላሸ አሁን ላይ ይኸው የምንቀድስበት ተመልከቱ፣ የአምስት ተልእኮ ሰሞነኛ ልብስ ይኸው እንደምታዩት ይሄ ነው። አሁን ይኸው እንደምታዩት ይኸው ተመልከቱት፣ ማይፈዱን ተመልከቱ። የእግዚአብሔር የአምላካችን እንግዲህ ስሙ የሚወደስበት ስሙ የሚጠራበት ህጉ የሚሰራበት ይሄ ነው። ይሄ አልነበረም። ይሄው እንደምታዩት ነው። የአምስቱ ተልእኮ ሰሞነኛ አክሊል ይሄው እንደምታዩት ሁት አቧራ ለብሶ ያው ምንትን ነው ግምጃጃ አሰፋል። የአምስቱ ተልእኮ እንትን አክሊል ይሄው ተመልከቱ። ይሄው እንደምታዩት ነው። ይሄው እናቶች ተመልከቱት። መጋረጃ ነው። ይሄው እንደምታዩት ይሄው ያልታጠበ በእንትን በጭቅቅት የተያዘ እንግዲህ እንዴት እናድርገው? እንግዲህ የሃይማኖታችን ጉዳይ ስለሆነ ግድ እግዚአብሔር እንግዲህ ስሙ የተቀደሰ ይሁን፣ እሱ ይባርክ ቅድሰው እንጂ እኛ ግን እንትን ብለን የማንደርስበት ስለሆነ እንደ ኃጢአታችን ሳይሆን እንደ ምሕረቱ የያዘን ብለን ይኸው እንደምታዩት ስለሆነ እናቶቼ እናቶቼ ውት ስ እንትኑን ልግለጠው፣ ጉዝጓዱን ልግለጠው። ውት እስቲ እዚህ ጉዝጓድ ውስጥ ያለው አቧራ ተመልከቱ፣ እንዴት እንደሆነ ተመልከቱት። እንግዲህ እንኳን ህዝበ ክርስቲያን እንኳን ኦርቶዶክስ ሃይማኖት የጌታችን የመድኃኒታችን ስጋ መለኮት እዚህ ቦታ ላይ ይቀደስበት ቀርቶ የአንድ ግለኛ ቤት እንኳን እንደዚህ ይሆናል? እናቶቼ እንደምታዩት እግዚአብሔር ታዲያ በምሕረቱ ያዘን እንጂ እንዲህ በመዓቱ ቢመጣ
ይቻለን እንኳን ተጣፋለች። የዝግባ ቅዱስ ገብርኤል አጸደ ግቢው ደጀ ሰላሙ አገልግሎት ለመስጠት የማይችልበት ደረጃ ላይ ደርሷል። ለዚህ ማብነት የሚሆን ሊያስሩት ያቀዱት በሰሜን ሸዋ ሀገረ ስብከት በኤፍራታና ግድም አበላምባ ጳላቅሊጦስ ቅዱስ ገብርኤል ቤተክርስቲያን ሲሆን ያ ቤተክርስቲያን ያበላምባ በራቂጦስ ገብርኤል ነው። ቀለምም አልተቀባ ሊሾም አልተደረገ በገጠር ውስጥ ያለ ነው። ያውን የምስሙን ጠቅሼ አስገብቼዋለሁ። አራት ደብር ነው ማስቀርጸው። ያው ምንም ቀለም የለው፣ ምንጣፍ የለው፣ መጋረጃ የለው፣ ሲሚንቶ አልተቀባ። ያንን ሁሉ ላሳይ ነው ለአዲስ አበባ ህዝብ። ታላቅ የትሩፋት ስራ እንድትሰራም ተምእመናን አስተባብራ ብዙ ቤተክርስቲያን ሰብታለች። በሬ ስላሴን በስነ ስርዓቱ አሳድሳ እንደገና ደግሞ በዚህ በቦታ ላይ ትሩፋት ታላቁን ነገር ወይዘሮ ቀለምን ብታደርግ ኖሮ በውስጣዊ ቁሳዊ አካሎችን ደግሞ ከብዙሀን ግለሰቦች በማስተባበር ከአዲስ አበባ በዚህ ቦታ ላይ ዛሬ እስከሚመረቅበት ሰዓት ድረስ በግብዣውም ሆነ በማንኛውም በነዋይ ቅዱሳት ነው። ወይዘሮ ሳምሩት አግሌም በዚህ ላይ ታክላ ብዙ ነገር ሰርታለች። ይሄ መልካም ነው። ወይዘሮ ሳምሩኝ ተክሌ በ1942 ዓመተ ምህረት በሰሜን ሸዋ በማጀቴ አካባቢ ከአባታቸው ከአቶ ተክሌ ደስታ ከእናታቸው ከወይዘሮ ይመናሸዋ ፈሳ ተወለዱ። እድሜያቸው ለአቅመ ሔዋን ሲደርስ በ1959 ዓመተ ምህረት በ17 ዓመታቸው ከአቶ ሽኔ ዘመዴ ጋር ተጋቡ። ከባለቤታቸው ጋርም በፍቅርና በመከባበር 9 ልጆችን አፍርተዋል። ባለቤታቸው ከዚህ ዓለም በሞት ከተለዩበት እስከ 1981 ዓመተ ምህረት ድረስ አብረው በፍቅርና በመከባበር ይኖሩ ነበር። በሰሜን ሸዋ ሀገረ ስብከት የኤፍራታና ግድም የበሪት ቅድስት ስላሴ ቤተክርስቲያን የሚካሄደው የንግስ ስርዓት ከህዝቡ ጋር በደማቅ ሁኔታ ነው። ይኸውም ከተለያየ ቦታ ከህዝበ ክርስቲያን ባገኙት እርዳታና ድጋፍ ነው። ጥር 7 ሐምሌ 7 ሁለቱም በአመት ሁለት ጊዜ እዘክራለሁ። በሬ እያረዱ ሁሉ እንደ ዝክር ምስክር አድርጌ በህዝበ ክርስቲያኑ በረዱ ገንዘብ አስተባብሬ Yeah.
የበሪት ቅድስት ሥላሴ ቤተ ክርስቲያን ያለችው በተራራ ላይ ነው። የአየር ንብረት ሁኔታውም በጣም ቀዝቃዛና በጉም የተሸፈነ ነው። በጋ እንኳን ሆኖ በጉም ተሸፍና የምትገኝ ቤተ ክርስቲያን ናት። Oh,
አባቶቻችን ሊቃውንት፣ ካህናት፣ ዲያቆናት፣ ወመዘምራን፣ የተከበሩ እናታችን ይህን ታላቅ ቤተክርስቲያን ያነሰሩ ህዝበ ምእመናን፣ የዚህ አካባቢ ተወላጆች በታላቁ በእግዚአብሔር ስም እንደምን አደራችሁ። የተከበሩ እናታችን በዚህ ታላቅ ቦታ ይህንን ያሰሩ ቤተክርስቲያን እሷም ለዚህ ቀን እንኳን አደረሱ። ሁላችሁ ህዝበ ክርስቲያን በኋላ የበዓሉን ጭፈራውን በጋራ እናደርገዋለን። አሁን አንድ ጊዜ ከዚህ ከአውደ ምሕረቱ የሚተላለፈውን መልዕክት ከሰሙ እንደው በልዑል እግዚአብሔር ስም እናሳስባቸዋለን። ከዚህ ቀጥሎ የመጀመሪያ የሚሆነው ታቦተ ጉን ስላፈንን አባቶቻችን አጠር ያለ የዕለቱን በሚመለከት ወረብ ያቀርብሉናል። ወደ አባታችን መወስዳችሁና ከዛ በኋላ ፕሮግራሙ እንቀጥላለን። ስለዚህ ይህን መሰረት ካላት ስቲያ ማስተዳት
ትልቅ ነገር ነው። እናታችን በድጋሚ ረጅም ይስጥዎት። የሚቀጥሉት ነገር እንዳለ ሰምቻለሁ። እኔ ሹክ እንዳሉ ቅድም ነው የሰማሁት። አሁን እዚህ ካህናት ተመለሱ ሆነ ትንሽ ካህናት ተመለሱ ዲያቆናት ተመለሱ ናቸው። ስለዚህ እኔም አስረግጬ የምነግራቸው በዚህ አጋጣሚ ቤተክርስቲያን ትልቋ መሰረቱ የአብነት ነው። የአብነት ውጤ ለመስጠት ደግሞ ለካህናቶቹ የተመቻቸ መማሪያ ቦታ ለአስተማሪዎቹም ደግሞ ያስፈልጋል። እናታችን ይሄን ስራ መስራት ቀጥለው ይፈልጋሉ ነግሮኛል። ይህንን ህዝበ ክርስቲያኑ በተለይም ደግሞ በዚህ አካባቢ ያለው ገበሬ ነው፣ ለገበሬ ወጥቶ የሚወርድ ነው። በጉልበቱ እንጂ ብዙ ገንዘብ ላይ ይችላል። ነገር ግን ገንዘብ ያላቸው ሰዎች በከተማ አሉ። ይህ ቤተክርስቲያን ተሰራ ደስ አይልም? አሁን ይሄ የተሰበሰብን ሁላችን እኛ ከዚያ የወጣን ቤተክርስቲያን በመሰራቱ ነው። እዚህ አብነት ትምህርት ቤት ትልቅ አድራሽ ይከፈታል ማለት ነው። እስቲ እግዚአብሔርን አመስግኑ። እድለኛ ህዝብ ነው፣ በእውነት ነው የምላችሁ። በዚህ ቦታ ይሄን መሰረት እንደገና ደግሞ ገና የሚቀሩ ልማት ይሆናሉ። ወጪ ሊከፈት ይችላል፣ ውሃ ሊወጣ ይችላል። ሰው ከሰራ የማይሰራ ነገር ነው። ስለዚህ እናታችን ጠንካራ ናቸው። በዚህ ጥንካሬያቸው ላይ ደግሞ እግዚአብሔር ተጨምሮበት ሌሎች በጎ አድራጎት ድርጅቶችም ተካፍለውበት እናታችን የሚያስተላልፉት መልእክት ይኖራል። እሳቸው ለእሳቸው እድል ውስጥና እግዚአብሔር ቤተሰብ ወይ እንደምን አደራችሁ? እንኳን ለስላሴ ክብረ በዓል አደረሰን። የአመት ክብረ በዓላቸው እናንተንም ታላችሁበት እኔንም ታለሁበት ሰብስቦትና ቤተሰቤ እዚህ ላደረሰ የክብር ምስጋና ይግባው። እኔም በሰሜን ሸዋ ኤፍራታና ግድም ወረዳ ውስጥ ተወክዬ የበሪ ቅድስት ስላሴን አሰርቼ አስመርቄ እንደገና ደግሞ ሰረት ቁስቋም ወርጄ ለመቤታችን ቤተ ክርስቲያን ሁሉንም ነዋተ ቅድሳት አሟልቼ ትላንትና አስመርቀን ተወዘሮ ትትና ጋር ነው የተመለስኩት። ህዝበ ክርስቲያኑንም አሰባስብ ቤታ ከክርስቲያኑ ጋር ውዬ ነው የተመለስኩት። አሁን ስላሴ ነው ያለሁት፣ በሪ ቅድስት ስላሴ ነው ያለሁት። ይመስገን ለመድኃኔዓለም እዚህ ላደረሰኝ ይህን ላደረገልኝ አመሰግነዋለሁ። አሁንም በበሪ ቅድስት ስላሴ ያለ ችግር መምህር የለንም አንደኛ፣ ሁለተኛ ቀሳውስት የለንም፣ ችግረኛ ቤተ ክርስቲያን ነው። እንደገና ውሃ የለም በሀገሩ ላይ ወጥቶ የለንም። በገበያቸው እንኳ ሩቅ ነው፣ ብዙ መንገድ ሄደው ነው የሚያገኙት ገበያ። አሁን ይህን ነገር ውሃ እንዲተከልልኝ፣ የአብነት መምህር እንዲሰጠኝ፣ የእምነት መምህር ነው የአብነት መምህር እንዲሰጠኝ። እኔ አላረፍኩም፣ በሁሉም ሀገር ስላሴ ብርሃኑን ሰጥተውኝ ማመልከቼን አመልክቻለሁ። ማህበረ ቅዱሳኖች ጋር አመልክቼ ለ2004 ተብዬ ነበረ። አሁን የወዲያኛው ስለያዘን ለወደፊት ተራውን እጠብቃለሁ ተብያለሁ። እሱም ይቀጠርልኛል። እንደገና ደግሞ ለውሃ ልማት ለልማት ኮሚሽን አዲስ አበባ ብፁዕ አባታችን አቡነ ኤፍሬም ጽፈው ሰጥተውኝ አስገብቼ ተራ እየጠበቀ ነው ያለው። አሁን ተማሪዎች ተሰባስባችሁ በፎቶ ትነሳላችሁ። የሉልጌም የማርያምም የስላሴም ሆናችሁ አንድ ጋር ተነስታችሁ ወደፊት መምህር እንዲመጣና መንግስት ቀጥሮ ማህበረ ቅዱሳን እንዲያስተምሩልኝ ይህን ሀሳብ አለኝ። ጀነነተር አንድ ሰው ነው የገዛልኝ፣ አቶ ዳዊት ይባላል። ዳዊቱ ብሸት አሁን ለመቤታችን ማብርቼ እዚህም ደግሞ ይዞ መጥቻለሁ። ስላሴ ነው አስገብቻለሁ። ህዝበ ክርስቲያን በአዲስ አበባ ውስጥ በሁሉ ረድቶኛል። ያልረዳ ህዝብ አይገኝም። መጽሐፍቱም ሁሉም አልባሳቱም ከህዝበ ክርስቲያን ነው። ከአስር ሳንቲም ከአምስት ሳንቲም እስከ ብር፣ ከብር እስከ አስር ብር፣ ከአስር ብር እስከ መቶ ብር ተለምኖ ከህዝበ ክርስቲያን ነው ሁሉ የሁሉ ሲሳይ። በሬው የሚታረደው እንጀራ የሚጋገረው ሁሉ ነገር ዝክረ ምስክሩ ሁሉ የህዝበ ክርስቲያን ነው። የአዲስ አበባ ኦርቶዶክስ በያለበት ደብር ለእኔ ረዳውን ሁሉ ተራጅ መልአክ ይዘዝላቸው። እኔ አንድ ሆኜ የሚወጣውን ሰወጣ ተጎኝ አንድ ልጅ ነበረኝ፣ አቶ መስፍንሽን የሚባል አሁን ምስተ መጨረሻው ተጎኝ ተሰልፎ እቃም ጭኖ ሁሉን አድርጎ ሁሉን ነገር እያደረገልኝ ይኸውና ከነ ሚስቱ ሚስቱ ወጥ ሰርታ ለካህናት ለህዝብ የምታበላው ለመንግስተ ሰማያት ስትል ሰዓት ገብታ ነው የምታደርገው። አሁንም ሀገሬው ህዝብ ደግ ነው በጣም። እኔ በሪ ቅድስት ስላሴ በጣም አመሰግናቸዋል። ያዘዝኳቸውን ያጓድሉ ሁሉ ነገር ያደርጋሉ። አሁንም ገና አለሁ ለስላሴ አለሁ እድሜ ብታይ ብያለሁ። እያማረ እየተከበረ ነው የሚሄዱ ትሞት ብቻ ደግሞ ተተኪ ይዘዝልኝ።
ልጆቼ በውጭ ሀገርም አሉ። ጤናቸውን ይስጥልኝ። አሁንም እዚህም ገበሬ ልጅ አለኝ፣ አበራሽን ይባላል። በማጀት የሚመጣውን እንግዲህ ተሰብታሽ ተቀብሎ ሁሉን አርጎ ሁሉንም ይረዳኝ እሱ ነው። በአዲስ አበባ ውስጥ አንድ ልጅ አለኝ፣ ቤት ኪራይ ያስከፍለኝ በእሱ ተጽናንቼ በለጦሽን ይባላል። እሱንም ጤናውን ይስጥልኝ። በውጭ ሀገር ያሉትን ልጆች ልጆችን እሱ ይጠብቁልኝ። ስላሴ እመቤቴ ጥሩ መድኃኒዓለም ሰፊ ጠዋና ሁኑላቸው ብዬ ስዕላት ይዤ ነው ከሀገር ሲወጡ የሰደድኳቸው። አሁንም ተመልሰው ሀገራቸው እንዲገቡ ባሉበትም ደግሞ ለስላሴም ለእመቤቴም እንዲያበረክቱ እያልኩኝ ለህዝበ ክርስቲያኑ ለልጆች እጸልያለሁ። እመቤታችን ትጠብቃችሁ። ህዝበ ክርስቲያን ተባረኩ። ይህን ላደረጋችሁት፣ ይህን በዓል ላከበራችሁት እናንተን በረከት አግኝታችኋል። ተባረኩ። እኔም ይመስገን ለመድኃኒዓለም ጸልዩልኝ። ስሜ ወለተ ማርያም ነው። ወለተ ማርያምን ብርሃን ይስጣት፣ በደጅበት የሰሞኑ ደግ ይስጣት። ከሁሉም በላይ ልንገራችሁ፣ ከሁሉም በላይ ሰርቼ የምገባው እኔ ነኝ። ማተከትሎ ስላሴ ማተከት ባርኮይ መድኃኒዓለም የማጌቴ መድኃኒዓለም በመስቀል ዳሶ ነው የሰደደኝ። አንቱ ሆንልኋል፣ አንቱ ምንጣፍ ታገኛለሁ፣ አንቱ መጋረጃ ታገኛለሁ፣ አንቱ ሁሉን ታገኛለሁ እያሉ እንደኔ የሚሰሩ ሴቶች ይቀኑብኛል። ቢቀኑ ምንም አይደረግም። እውነት ነው የሚዋጣው። ተሰሩ ይገኛል፣ ካልሰሩ አይገኛል። ጉልበቴን ወደኋላ ይሳልን፣ ራበይ ሳልን፣ ጠመይ ሳልን፣ ተመተ ክርስቲያን መራብ እንደ ውሻ ካልላከት ነው እንጂ ተቀምጬ አይደለም። ይሄ ሁሉ የሚያምረው እግሬ ተረከዜ በርኳል የምቆምበት ጠዋት የቆመው ተምሽቶ አላሳን ነው ቤት የምገር አፍሳችሁ ይዘዋል ይችላል። ካለመኑት ይመጣል፣ ካልነገሩት ይገኛል። ሁሉ ነገር የሚገኘው በመቆሜ፣ በመለመኔ፣ በመናገሬ፣ በማሳሰቤ ነው። ነገሩ ታቦት ተከተለውኛል፣ ቀንቶኛል። ክብር ምስጋና ይግባው። አሁንም ገና አለው የፈረሱትን ቤተ ክርስቲያን እየዘርኩ በየደብሩ እድሜ ይስጠኝ እንጂ ለአዲስ ቃል ገብቻለሁ። አሁንም የጀመርኩትን ዓላማ ተፍጻሜ ያድርስልኝ። ህዝበ ክርስቲያን ይጠብቅልኝ። በዚሁም ሀገር ላይ ቤተ ክርስቲያን ቀዳሽ የለኝ። ቀዳሽ ሳይኖረኝ እነ ቄስ በምሬ ደምሰው ተገብርኤል ቤተ ክርስቲያን እየመጡ ዲያቆኖች ልጆች ተገብርኤል መቤታችን ተሉልጌ ማርያም እየመጡ የተባበሩኝን ሱባኤ ሳደግ 16 ቀን እየመጡ እየቀደሱ ይህን ላደረጉልኝ ልጆች ሁሉ አመሰግናለሁ። በሰረት ቁስቋምም እየመጡ ይቀድሳሉ። ቄስ ስለሌለ ነው፣ እዚህ ውስጥ ደግሞ ስለሌለ ነው ቄስ የጠፋው። ቄስ ጠፋ አይደለም፣ ባገሩ ገንዘብ ስለሌለ ስለተቸገሩ ነው። አሁን ይህንን ታይቶ ተጠንቶ ደሞዝ እየተከፈለው እንዲቀደስና ህዝበ ክርስቲያኑ እንዲረዳኝ ካሴት አውጥቼ ካሴቱ ተሸጦ ለየቤተ ክርስቲያን መረዳጃ እንዲሆነኝ ብፁዕ አባታችን አቡነ ጳውሎስ ጋር ደርሶ ብፁዕ አባታችን አቡነ ኤፍሬም ጋር ደርሶ ሁሉም ነገር እንዲፈጸምልኝ ተወረዳው እስታውራጃ የተነጋገሩበት ቃላት አለ። ትላንትና ተነግሯል። አሁንም ደግሞ ይህንኑ የስላሴን በዓል አክብሬ ደግሞ ለዛው እንዲያበቃኝ በእናንተ ስም እጸልያለሁ። ጸልዩልኝ። ጸሎት ከእግዚአብሔር መገናኛ ስልክ ነው። ጸልዩልኝ። አለ ጸሎት አይሆንም። ይጥናት ሀሳብ ወይም ኋላ እያላችሁ ጸልዩልኝ። በየደብሩ አለሁ። ወደፊት እንጂ ወደ ኋላ ያልመለስ። እግዚአብሔር ስትልኝ አመሰግናለሁ። እናታችን ረጅም እድሜ ሰጥቶ ገናም ዓላማ አላቸው። ይህ ቢቻለንም ሌላ ብዙ ቤተክርስቲያን የሚያስገሩት አለ ረጅም እና ፕሮግራማችን አባቶቻችን በማህሌት ነው ያደሩት እና እንዳይደክማቸው አንድ ምስክርነት አለ። እሱም ባጭሩ አድርገን እህታችን እናገርና ከዛ በኋላ ወደ ማሳረጊያው እንሄዳለን። በማግስቱ ቋም ማርያም ነበረች የክብረ በዓሏ ማለት በስድስት እመለርታ ብቻ ታውሼ ሄድኩኝ። እንዴት ሆነ እመቤቴ? እንግዲህ አንቺ ከፈቀሽ በተወሰ ልብስ አንቺ ትጠቀረ የአንቺ ታምር እና የስላት ቆሚ ዛሬ ወጡ ሰርቻለሁ። እስከ ዛሬ የምሰራለን። አመሰግናለሁን ዛሬ ስጥዘን እሽ
መሰረጅ ያው በተረፈ ሁሉም መንሞታችን ትልጦችም ሆነ ትንሾቹ እንደናትናቸው እንደናትናቸው እንኳን ዚህ በዓል በዚህ ተስፋ ላደረሰን እግዚአብሔር ምርመሰና ግባው። እንግዲህ ማቱ እኔ በጣም የሚገርመኝ ግን ትንሽ አርጅ እያየን ነው ብዙን አስተምረውታለ እኔ ብለው የለኝ በእርግጥ ሰላምተ ሰላሁን ታሪክ ነበረ እንደገና የአንድ መብል ታሪክ ሁሉ ነበረ። ያን እስከምንናገር ድረስ ግን ብዙ ጊዜ ስለኛ አድበው Yeah.
በመጨረሻም ወይዘሮ ሲያምሩን ተክሌ መውጣት መውረድ ድካማቸውን የሰው ፊት ሳይበግራቸው ህንፃ ቤተ ክርስቲያን በማሰራታቸው ለእሳቸው እድሜና ጤናውን ለቤተሰቡ ደግሞ ሰላሙንና በረከቱን እንዲሰጥልን ወላዲት አምላክ በአማለጅነቷ እንዳትለይ እግዚአብሔርን እንለምናለን። ወስብሐት ለእግዚአብሔር ወወላዲቱ ድንግል።